ሰላም ለእናንተ ይሁን አድማጮቻችን በጌታችን በኢየሱስ ክርስቶስ በተገለጠው የእግዚአብሔር ፍጹም ፍቅር ሆነን ወደ ልጁ የፍቅር መንግስት በዚህ ዘመን የእምነትን መጠን አካፍሎ ለጠራችሁና ሊመጡ ባሉ ዘመናትም ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ለሚጠሩት ብሎም ፍርዱ በዓለም ሁሉ ሲገለጥ ጽድቅን ለሚያስተምራቸው ፍጥረታቱ ሁሉ ሰላም ይሁን እንላለን። ወንጌል ሬዲዮ በመልካም ሥራ ሁሉ ፍሬን ያፈራን እግዚአብሔርን በማወቅ እንደግ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን አሜን። wongelradio.com
ሰላም ለእናንተ ይሁን አድማጮቻችን ከዚህ በመቀጠል ወንድም ቢንያም የእግዚአብሔርን ቃል ይዞልን ይቀርባል ጌታ የሊዲያን ልብ እንደከፈተ ቃሉ ሕይወት ይሆንልን ዘንድ እንድንሰማ እግዚአብሔር ይርዳን መልካም ጊዜ ይሁንልን በጌታ በኢየሱስ ክርስቶስ ስም አሜን የሁሉ ነገር መታደስ የጌታን የመልካምነቱን ብልጽግና የምህረቱንና የፍርዱ ብልጽግና የቸርነቱ ብልጽግና የጸጋውን ብልጽግና የጥበቡ ብዙ ገጽታና ብልጽግና የኃይሉ ብልጽግና በመንፈሱ ሁሉን ማየት የመቻሉ በመንፈሱ የነገር ሁሉ ፍጻሜ ማወቁ በኃይሉና በብርታት ሳይሆን በመንፈሱ መስራቱ በፍቅሩ ባለጠጋ መሆኑ ወዘተ እነኚህና በብዙ ለተፈጥሮ ማንነቱና ባህሪው መንገዱና አደራረጉን ክብሩን በመንፈሱ በከፊል እንድናስተውል ከሰጠንና ሕይወት እየወረሰን ማስተዋል ከጀመርንበት ጊዜ ጀምሮ በመጽሐፍ ቅዱስ በሙላት ባናስተውላቸውም በጭላንጭል እይታ ከሚገርሙንና ሚስጥር ከሆኑብን ቃላቶች አንዱ በሐዋርያት ሥራ ምዕራፍ 3 ቁጥር 21 እግዚአብሔር አስቀድሞ በነቢያት አፍ እንደተናገረ ሁሉን ነገር እስከሚያድስበት ዘመን እርሱ በሰማይ ይቀመጥ ዘንድ ይገባዋል የሚለው ቃል ነው በመጀመሪያዎቹ የክርስትና ዘመናቴ በተፈጥሮም በመንፈሳዊም ገና ልጅ ስለነበርኩ ማለት ነው በብስልና ጎዳና ላይ ሳይሆን በወኔ በመመላለስባቸው በእነዚያ ቀናቶች የተማርኳቸው ትምህርቶች ጋር ይህ ቃል አልስማማ ብሎ ስለተቸገርኩ እንደሌሎች ከማስተዋሌ ውጪ ከብደውብኝ እንደምተዋቸው ቃላት ሁሉ ወደ ጎን ትቼው የነበረው የእግዚአብሔር ቃል ነው እግዚአብሔር ሁሉን ነገር የሚያድስበት ዘመን እንዳለ ይህ ቃል እንዳስተውል በአንድም በሌላ መንገድ እጅግ የተረዳሁባቸው በህይወቴ እግዚአብሔር ስላሳለፋቸው የተባረኩ ቅሪቶቹ እግዚአብሔርን አመሰግነዋለሁ በክርስቶስ የህይወት ብልጫ እንጂ ሆድን በመስበክ ብልጫው በፊቴ አላሳለፋቸውምና ይህንን እውነት ስገልጥ በአንዳንድ ክፍሎች ተጠምዝዞ ለስንፍና ህይወት ሊጠቀሙበት ራሳቸውን በክፉ ብላጠላለፉበት ለኃጢያተኛው ክፉ ምኞታቸው ሊጠቀሙበት ለጥፋታቸው ስጋ ያምራቸውን እንደሚያነሳሱ እንዳሉ አንዳንዶቹ ጠንቅቄ ያውቃለሁ የኃጢያትን ንስሐና የቅድስናን ህይወት ወደ ጎን በማስቀመጥ በሰጋ ፈቃድ ሊመላለሱ የሚወዱ ቢኖሩ በሐዋርያው ዘመን በነበረው ችግር የተመቱ ስለሆኑ ብዙም አያስደንቅም በይሁዳ 4 ከረጅም ጊዜ በፊት ለዚህ ፍርድ የተጻፉ አንዳንድ ሰዎች ሾልከው ወደ እናንተ ገብተዋል እነሱም ፈሪሃ እግዚአብሔር የሌላቸው የአምላካችንን ጸጋ በርኩሰት የሚለውጥና እርሱ ብቻ ልዑል ገዢና ጌታችን የሆነው ኢየሱስ ክርስቶስን የሚክዱ ናቸው እግዚአብሔር ሁሉን ነገር የሚያድስበት ዘመን ካለፉት ትውልዶች ከጥቂቶች ቅሪቶች በስተቀር ከአብዛኛዎቹ ተከድኖ የነበረ መረዳት ነው ጊዜው ሲደርስ ግን መንፈስ ቅዱስ ወደ እውነት ሁሉ እየመራን ነው ይህ ውበት ያለው እውነት የተጻፈው የእግዚአብሔር ሐሳብ ተጻራሪ በሆነው በስጋዊ አእምሮ ሊመላለሱ ለሚሹና እንደ ቋሪ ውሃ ላለመፈወስ ላለመብሰል እዛው ለሚታቆሩ አይደለም እነዚህ እውነቶች የሚነገሩት እንደ ወራጅ ውሃ ሊፈሱ ከእግዚአብሔር አካሄድና ሐሳብ አብረው ለሚፈሱና በመንፈስ ሊመላለሱ ለተሰጡት ደግሞም ወደ ልጅነት ክብር ማለትም ወደ ሕይወት ሙላቱ to sonship and fullness of his life and glory ለመምጣት መንፈስ የሚናገረው መስማት የሚችሉና ስጋዊ አእምሮን ድል የነሱ ናቸው እንዲሁ የእግዚአብሔር ጠቅላላ ምክር እንዲያስተውሉ ከሕጉም ተአምራት ማየት እንዲችሉ የመንፈስ አይናቸው እንዲከፈት ለሚሹ ነው አንዳንዶች ሰዎች ሁሉ በአዳም እንደሞቱ ሰዎች ሁሉ በክርስቶስ ሕያዋን ይሆናሉ ተብሎ እንደተጻፈ ሰዎች ሁሉ የሚድኑ ከሆነ እኔ ለምን እረበሻለሁ ይላሉ አንዳንድ ሰዎች እግዚአብሔርን የሚያገለግሉት ካላቸው የውስጥ ፍቅር ሳይሆን
ባይናቸው ፊት ከተሳለው ካስፈሪው የፍርድ ምስል የተነሳ እንደሆነ ይህ አስተሳሰባቸው ያጋልጣቸዋል። ወደ ቃሉ ስንመለክ እግዚአብሔር ሁሉ ነገር የሚያድስበት ዘመን እንዳለ በደንብ እንድናየው እስቲ እንግሊዝኛው ትርጉም ሐሳቡ ሀብታም ስለሆነ ቃሉን በጥሞና እናስተውል። until the time of complete restoration of all things that God spoken by the mouth of his holy prophets, for the age past from the most innocent time in the memory of man. Amplified. God has spoken the earliest age through the lips of his holy prophet, the time of restoration of all things. ወዮሚስ ይህ ቃል የተነገረው በዚያ ውብ የሆነ የቤተ መቅደስ ደጃፍ መግቢያ መመላለሻ ላይ ይቀመጥ የነበረው ከመወለዱ ጀምሮ ሽባ የነበረው ሰው ሲፈወስ ምስክር ለነበሩ ለተሰበሰቡ ሰዎች ነበር። ጴጥሮስ ንግግሩን ቀጠለ። እስራኤል ሕዝብ ሆይ በዚህ ለምን ትደነቃላችሁ? ደግሞ በእኛ ኃይል ወይስ በእኛ ጽድቅ ይህ ሰው ድኖ እንዲመላለስ እንዳደረግነው በመቁጠር ለምን ወደኛ አተኩራችሁ ትመለከታላችሁ? የአባቶቻችን አምላክ የአብርሃም የይስሐቅ ያዕቆብ አምላክ ብላቴናውን ኢየሱስን አከበረው። እናንተ ግን እንዲሞት አሳልፋችሁ ሰጣችሁት። ጲላጦስ እንዲፈታው ቢፈልግም እናንተ ከእርሱ ፊት ካዳችሁት። ቅዱሱንና ጻድቁን ክዳችሁ ነፍሰ ገዳይ እንዲፈታላችሁ ለመናችሁ። የሕይወት መገኛ የሆነውን ገደላችሁ። የአዳም ልጆች በኃጢአት የመጨረሻውን ጥልቀት ሊሄዱበት የሚችሉትን ርቀት ሄደዋል። እንደምናስተውለው የእግዚአብሔርን ቅዱስ ልጅ በመግደል ማለት ነው። እግዚአብሔር ግን ከሙታን አስነሳው፣ እኛም ለዚህ ምስክሮች ነን እያለ ጴጥሮስ ይቀጥላል። 17 ቁጥር ላይ አሁንም ወንድሞች ሆይ እናንተ ይህንን ያደረጋችሁት እንደ አለቆቻችሁ ሁሉ ባለማወቅ እንደሆነ እግዚአብሔር ግን የእርሱ የሆነው ክርስቶስ መከራ እንደሚቀበል አስቀድሞ በነቢያቱ አፍ የተናገረውን ፈጽሟል። ከዚያም ንስሐ እንዲገቡ ከነገራቸው በኋላ ነበር ይህ ታላቅ ሚስጥር በመንፈስ ተነድቶ ከሽባነት ወደ ፍጹም ጤና እንደመጣው ሰው ሁሉ እንዲሁ ፍጥረት ሁሉ በመታደስ ዘመኑ ሲደርስ ሊሆን ያለውን የእግዚአብሔርን ሐሳብ እንዲያገኙት ሁኔታውን እንደ ምሳሌያዊ ገላጭ ስዕል ተጠቅሞ በቀጥታ ጉዳይና ያይዞ ነገሩን የማይበሰብሱትን ቃላቶች የተናገረው ቁጥር 21 ላይ እግዚአብሔር ከጥንት በነቢያት አድሮ የተናገረው ሁሉን ነገር እስከሚያድስበት ዘመን አለ። እስከዚያ ግን ክርስቶስ በሰማይ ይቀመጣል። ጴጥሮስ እኮ አዲስ ትንቢት እየተናገረ አልነበረም፣ ወይም እግዚአብሔር ሁሉን ነገር በመጨረሻ ያድሰዋል ብሎ አዲስ ተስፋ አልነበረም የተናገረው። ነገር ግን ዓለም ከተፈጠረ ጀምሮ ሃሌሉያ እግዚአብሔር ሃሌሉያ በነቢያቱ ሁሉን ነገር የሚያድስበት ዘመን አለ ብሎ የተናገረውን የደገመላቸው። መቼም ይህንን ማንንም አብዛኛዎቹ ሰዎች እግዚአብሔር በጥንት ከነቢያቱ ጀምሮ ሁሉን ነገር እንደሚያድስ የተናገረበትን አሳዩኝ ብትሏቸው ከጥቂቶች በስተቀር የተሰወረባቸው ናቸው። እንዳውም ይህንን ነገር ለመስማትም አይወዱም። መቼም ዓለም ከተፈጠረበት ቅጽበት ጀምሮ እግዚአብሔር በነቢያት ሁሉ አድሮ ሁሉን የሚያድስበት ዘመን እንዳለ የተናገረውን ሁሉ ለመዘርዘር አንደኛ ከእግዚአብሔር ዘንድ መጠነ ሰፊ የሆነ መገለጥ ያስፈልጋል። ሁለተኛ ጊዜና ሁኔታዎችን አጥንተን ለማቅረብ አይፈቅድልንም። ይህ ማርስት በብዙ ትውልዶች ቢተነተን የማያልቅ ነው። አንባቢው ግን በግሉ ለማጥናት መንደርደሪያውን ጥቅሶችን እንሰጣለን። እግዚአብሔር ከፈቀደም ለወደፊት እግዚአብሔር ከጥንት ጀምሮ በነቢያቱና በአባቶች ሁሉን ነገር እንደሚያድስ የተናገረባቸውን ክፍሎች በተመለከተ አንድ ትምህርት ይዘን እንቀርባለን። መንፈሳዊ ነገር እንደ ቱባ ክር ጫፉን ከያዛችሁት ከዚያ ራሱ ይተረተራልና በኢሳይያስ ምዕራፍ 2 ቁጥር 2 እስከ 4 በዳንኤል 6:13 እስከ 14 ቁጥር 27 ቁጥር 28 በዘካርያስ 14:9 በኢሳይያስ 25 ከ6 እስከ 8 በአንደኛ ቆሮንቶስ 15:54 በራእይ 21 ከ3 እስከ 4 የዚህም ብሩህ የአባታችን ቃል በኃይልም በብርታትም ሳይሆን በመንፈሱ ብርሃን በግልጽ እንዲገልጥልን ጸልያለሁ። ወገኖቼ ሆይ አስተዋላችሁን? ከተለመደው የሰው ሰራሽ ሃይማኖት የግዞት ትምህርት ተፈታችሁ ይህን እውነት መስማት ትችላላችሁን? ሁሉን ነገር ካለኮ የሁሉ ትርጉም ሳይጨመር ሳይቀነስ ሁሉ ነው። በእውኑ አንድ የመንፈስ ቅዱስ እውነት 1000 የሰው ውሸትን
ያፈርሰልን ክብር ለቅዱስ ስሙ ለዘላለም ይሁን ታዲያ ክርስቶስ እስከዚያ ለምን በሰማይ መቀመጥ አስፈለገው ጌታዬን ጠላቶችን የእግር መረገጫ እስካደርግልህ በቀኝ ተቀመጥ አለው ሃሌሉያ ጠላቶችን የእግር መረገጫ ያው የሚያመለክተው ምሳሌውን ይገባቸዋል ሁሉም ምን እስኪሆኑ ከስልጣኑ under his authority እስኪሆኑ ድረስ ሁሉም ጠላቶቹ ሁሉ ከስልጣኑ ስር እስከሚሆኑ ድረስ በቀኝ ተቀመጥ አለው ታዲያ የመጨረሻው ጠላት የሚጠፋው ማን ነው ደግሞ ይሄኛው ሁሉ ከስልጣኑ ስር እስኪሆኑ ነው ሌላ ደግሞ በመጨረሻው ጠላት ደግሞ የሚጠፋ አለ ያም ምን ይላል በአንደኛ ቆሮንቶስ 15:26 የመጨረሻው ጠላት የሚጠፋው ሞት ነው ይላል ሁሉን ከእግሩ በታች አስገዝቷልና ሃሌሉያ ጌታችን ታላቅ ነው ሁሉም ነገር የሚያድስበት ዘመን እንዳለ ጴጥሮስ በሙላት መረዳቱ ነበረው ንግግሩ በግልጽ እንደሚያስረዳን ማለት ነው ምንም እንኳን ስለ ፍጥረት የዘላለም ፍጻሜ በሬዲዮም በቴሌቪዥንም በዚህ ዘመን የሚሰበኩት ትምህርቶች አብሮ ባይሄድም እግዚአብሔር የፈወሰው ሽባው ሰው ፈጽሞ ጤና እንደሰጠው ሁሉ ጴጥሮስም የዚህን ሰው ወደ ጤና ግዛት መታደስ እንደምሳሌ እንደ መንደርደሪያ ሐሳብ እንዲያዩት ተጠቅሞ በቀጥታ ፍጥረት ሁሉ ካለበት ከመበስበስ ለከንቱነት ከተገዛበት ማንነት እግዚአብሔር ሁሉን ነገር የሚያድስበት ዘመን እንዳለው ሲናገር እናስተውላለን በእውኑ ለእግዚአብሔር የሚሳነው ነገር አለን እንደምናስተውለው ቃሉን መስማት የሚችልና ማሰብ የሚችል አይምሮ ሁሉ የሚረዳው ግልጽ ያነጋገር ዘይቤ ነው መንፈስ ቅዱስ የተጠቀመው ማደስ ማለት አንድ ነገር ጠፍቶ ወይም ለቆ የነበረውን ነገር ወደ ቀድሞ ክብሩ የመመለስ ተግባር ነው አሮጌውን አዲስ እንዲሆን መልሶ የመስራት ተግባር ነው አሻሽሎ መለወጥ አንድ ለቆ ወይም ተጎድቶ የነበረን ነገር ወደ መልካም የመመለስ ተግባር ነው በግሪክ ያለው ማደስ የሚለው ቃል ትርጉም ይህን መንፈስ የያዘ ነው የቃሉን ትክክለኛ ትርጉም እናስተውል ዘንድ መልካም ነው በእንግሊዝኛው restitution ወይ መመለስ ተብሎ የተተረጎመው በግሪኩ APOKATASTASIS ከሚለው ቃል ሲሆን በአዲስ ኪዳን በሐዋርያው ሥራ ከምዕራፍ 3 ቁጥር 21 ላይ በስተቀር በሌላ ስፍራ አልተጠቀሰም ነገር ግን የዚህ ቃል ግስ 8 ምንባብ ላይ ተጠቅሷል ሲተረጎምም restore ወይ ደግሞ ማደስ ተብሎ ተተርጉሟል በዶክተር ያንግ ኮንከርዳንስ ግልጽ ያለውን ትርጉም ያሳያል ይሄም reconstitution ወይ ደግሞ መልሶ ማቋቋም መልሶ ማደስ የሚለውን ሐሳብ አስቀምጦታል ለመሆኑ ጠፍቶ የነበረውና ያጡትና የጎደለው ክብር መታደስ ያስፈልገው መመለስ ያስፈልገው ምንድነው ከዚህ በፊት ከሰዎች እንደሰማነው እግዚአብሔር ሁሉን ነገር የሚያድሰው ወደ አዲስ ኪዳኗ ቤተክርስቲያን ክብር ነው ይላሉ እንዲሁም ሁሉ የክርስቲያን ህብረቶች መዋቅሮች እንቅስቃሴዎች ሁሉ ተግተው የሚመኙት ወደ ቀድሞዋ ቤተክርስቲያን ክብር ለመታደስ ነው ነገር ግን ይህ መጽሐፍ ቅዱስ የሚናገረው ሁሉ የመታደስ ተስፋ አይደለም ያ መልካም ቢሆንም በራሱ ማለት ነው መጽሐፍ የሚናገረው መታደስ ከዚህ ያለፈ ነው በኤደን ከነበረው ከቀድሞው ከመጀመሪያው አዳም ዘር የበለጠም ክብር ነው አዎ የማይጠፋና የማይበሰብሰው የሁለተኛው አዳም ዘር የክርስቶስ ክብር እንጂ እግዚአብሔር አንድ የወሰነው ነገር አለ የልጁን መልክ እንዲመስሉ አስቀድሞ ወስኗል የዛኔም የመሬታዊ መልክ እንደመሰለን የሰማያዊ መልክ እንለብሳለን አንደኛ ቆሮንቶስ ምዕራፍ 15 ቁጥር 49 ስናስተውል በዚህ ጊዜ እኮ ጴጥሮስ በሐዋርያት ሥራ ምዕራፍ 3 ቁጥር 21 ይህን ቃል ሲናገር መታደስ የሚያስፈልጋት የአዲስ ኪዳን ቤተክርስቲያን ብሎ ነገር ገና አልተመሰረተችም አልነበረችም በታሪክ አዲስ ኪዳን ቤተክርስቲያን ብሎ ነገር አልነበረም በዚያ ቅጽበት ቤተክርስቲያን ገና መወለዷ ነበር አንድ ሉና የሌለው ነገር ደግሞ ሊታደስ አይችልም አስተውሉ እግዚአብሔር ሁሉ ነገር የሚያድስበት ዘመን ዓለም ከተፈጠረ ጀምሮ በቅዱሳን ነቢያቱ አፍ የተነገረው ነው ይህም መስማት ከቻላቸው የሚታደሰው በኃጢአት ምክንያት ከሰው የጎደለው የጠፋው የእግዚአብሔር ክብር ነው በሮሜ 3:23 ሁሉ ኃጢአትን ሰርቷል የእግዚአብሔር ክብር ጎድሏቸዋል ከመጽሐፍ እንደምናስተውለው የጎደለው ብር አልነበረም ወይም አገልግሎት አልነበረም የእግዚአብሔር ክብር እንጂ እስቲ በእግዚአብሔር የተወደዳችሁ ወገኖች እግዚአብሔር እንዴት ሁሉ ነገር በሚመጡት ዘመናት ሊያድስ እንዳለ ስዕሉን ወይም እቅዱን እንድናየው በቀደም ተከተል መጽሐፍ ቅዱሳችሁ እንደሚያስተምረን እናስተውል በቀድሚያ ሮሜ 8:29 ልጁ በብዙ ወንድሞች መካከል
ክር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ወስኗልና አስቀድሞ እንደሚያስረዳን አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው እንደምናስተውለው አንደኛ የተመረጡ የእግዚአብሔር ልጆች በቅድሚያ የልጁን መልክ ይመስላሉ ይህም ማለት የመንፈስ ሙላት ይሆንላቸዋል ማለት ነው ከአክብሮት ጋር መንፈስ ቅዱስ የተሰጠን ለርስታችን መያዣ ነው እንጂ በርስታችን ሙላት ወይም በመንፈስ ሙላት ገና አልተወረስንም በሁለተኛ ቆሮንቶስ 5:5 ለዚህ ዓላማ ያዘጋጀን እግዚአብሔር ነው ሊመጣ ላለው ዋስትና እንዲሆነን መንፈሱን መያዣ አድርጎ ሰጠን የሰጠን እርሱ ነው ይላል እዚህ ላይ እንዳስተዋልነው ቤት የሚገዛ ሰው መያዣ ወይም ቀድ ሲቀበል ሙሉ ለሙሉ የቤቱን ቀሪ ዋጋ ሲከፍል ያ የቀድሞው በመጠን የሰጠው አይነት ብድር ወይም ቀብድ ወይም መያዣ በሙላት ይሰጣል እንጂ ሌላ ነገር አይሰጥም መንፈስ የሆነው እግዚአብሔርም በመጠን የሰጠን የሱነቱን ህይወቱን ተፈጥሮውን ገጸ ባህሪውን ርስታችን የሆነው መንፈሱ በሙላት ፈሶብን ያድርብናል ማለት ነው በሮሜ 8:17 የእግዚአብሔር ወራሾች ከክርስቶስ ጋር አብረው የእግዚአብሔር ወራሾች ነን ከክርስቶስ ጋር አብረን ወራሾች ነን ይላል በዮሐንስ 4:24 ደግሞ እግዚአብሔር መንፈስ ነው ይላል ሃሌሉያ በራእይ 21:3 ታላቅ ድምጽ ከሰማይ ሆነ የእግዚአብሔር ማደሪያ በሰዎች መካከል ነው እርሱ ከነርሱ ጋር ይኖራል እነርሱም ህዝቡ ይሆናሉ እግዚአብሔር ራሱም ከነርሱ ጋር ይኖራል አምላካቸውም ይሆናል ሁለተኛ ቆሮንቶስ 3:18 እንደሚያስረዳን ጌታ መንፈስ ነው እኛም ሁላችን በተሸፈነ ፊት የጌታን ክብር እንደመስተዋት ያንጸባረቅን የእርሱን መልክ እንድንመስል ከክብር ወደ ክብር እንለወጣለን ይህም የሚሆነው መንፈስ ከሆነው ጌታ ነው እንደምናስተውለው ከክብር ወደ ክብር የምንለወጠው ሐዋርያው ከሌን ወይም ፓስተር ከሌን ወይ ቄስን ወይ ወንጌላዊ ወይም የፈለገ ስም ዘርዝሩልን እነርሱን ለመሆን አይደለም ወይ ለመምሰል አይደለም የአገልግሎት ክፍሎች ወደ ክርስቶስ አእምሮ የብስለት ደረጃ እንድንመጣ እንዲያግዙ የተሰጡ መልካም ስጦታዎች ናቸው እንጂ የእግዚአብሔር ልብ የሚሮጥ ያለው ወይም እግዚአብሔር እየሰራ ያለው መንፈስ የሆነው የበኩር ወንድማችንና ጌታችን ኢየሱስ ክርስቶስ መልክ ታናሽ ወንድሞቹ ሁሉ ማለትም የእግዚአብሔር ልጆች ሁሉ ያው በክርስቶስ ወንድ ሴት የለም ሁሉ በክርስቶስ አንድ ናቸው እንዲለብሱ ነው ከዚህ በኋላ ነው እንግዲህ የእግዚአብሔር ልጆች በክብር መገለጥ ሁሉ ነገር የሚያድሱበት ፍጥረትን ከመበስበስ ባርነት ወደ እግዚአብሔር ልጅነት ክብር የሚያስገቡት በሮሜ 8:19 እናገኘዋለን ሐሳቡን በፍጥረት ሁሉ የእግዚአብሔር ልጆች መገለጥ በናፍቆት ይጠባበቃል ይህም ፍጥረት ራሱ ከመበስበስ ባርነት ነፃ ወጥቶ ለእግዚአብሔር ልጆች ወደሚሆነው ወደ ከበረው ነፃነት እንዲደርስ ነው ሃሌሉያ ማወቅ ያለብን አንድ ነገር አለ በሐዋርያት ሥራ ምዕራፍ 1 ኢየሱስ ለማድረግና ለማስተማር የጀመረውን ሁሉ ይላል ታላቁን ሥራ የሁላችን በኩራትና ጌታችን ፈጣሪያችን ኢየሱስ ክርስቶስ የጀመረውን የሙላት ፍጻሜ የሚያገኘው በሌሎች የእግዚአብሔር ልጆች ነው እነዚህም ወደሱ ፍጹም መልክ እየመጡ ያሉት ናቸው ማስተዋል ያለብን በእግዚአብሔር ልጅ ክብር ሙላት የተገለጠ እስካሁን ማንም እንደሌለ ነው በዮሐንስ ምዕራፍ 1:12 ለተቀበሉት በስሙም ላመኑት ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ልጆች የሚለው ቃል በግሪኩ ቴክኖን ከሚለው ቃል የተረጎመ ሲሆን ስትሮንግ ቫይን ዲክሽነሪ ሲፈታው a little child ትንሽ ልጅ ወይም ህፃን ልጅ በሌላ አነጋገር the born one ወይም ደግሞ ቤብ ማለት ነው እንደምናስተውለው ቃሉ የተወለዱ ጨቅላ ህፃናትን ያሳያል እንጂ የበሰሉ የእግዚአብሔር ልጆችን አያሳይም not a mature sons ልጆች ወይ ደግሞ ይሄ mature sons የሚለው ትርጉም የበሰሉ ልጆችን ወይም የደረሱ ልጆችን የሚያሳይ ሲሆን በየትኛውም ቦታ በግሪኩ ላይ ሳይቀላቅል ሂዮስ ብሎ ያስቀምጧል የእግዚአብሔር ህዝብ ራሱን እንደበሰሉ ፍጽምናን እንዳገኙ ልጆች አድርጎ መቁጠሩ ገና ያልደረስንበት መልክ ነውና ቆም ብሎ እውነት የሆነውን ብቻ ቢያስብ ያዋጣል ወደዛ መልክና ክብር ለመምጣት ለመለወጥ ግን ከተፈጥሯዊ ሰው ወደ ፍጽምና ጌታ ሊያመጣን ጉዞ ላይ መሆናችንን ብንገነዘብ መልካም ነው ከእግዚአብሔር መንፈስ የሚማር ልብ ለመያዝ ይረዳናል ሁለተኛ ቆሮንቶስ ምዕራፍ 3:18 መንፈስ የሆነው ጌታ እስክንመስል ከክብር ወደ ክብር እንለወጣለን ይላል እንግዲህ እግዚአብሔር ቀድሞ
ስላለማመደንና ሊያመጣውም ወዳለው ልምምድ ምስጋና የተሞላን ብንሆን መልካም ነው። ነገር ግን የምንመራጨቅባት እቋሪ ውሃ የእግዚአብሔር ውቅያኖስ አድርገን እንድናስብ የሚያደርገንን ውስንነት እናጥፋው። ትንሽዬዋ የጴንጤቆስጤ የመንፈሱ በኩራት መጀመሪያ እንጂ የተወሰነልንን በሱ የታየልን የመንፈሱ ሙላት አይደለም። ወደ እግዚአብሔር ሙላት የደረስን አይምሰለን። በኤፌሶን ምዕራፍ 3 ቁጥር 19 እስከ እግዚአብሔር ሙላት ደርሳችሁ ትሞሉ ዘንድ ይላል። በሁለተኛ ቆሮንቶስ ምዕራፍ 3:18 የእርሱን መልክ እንድንመስል ከክብር ወደ ክብር እንደምንለወጥም ይናገራል። አሜን። እግዚአብሔር ይመስገን። ለዛሬው በዚህ እንፈጽማለን። የሰማነውን እግዚአብሔር እንግዲህ ያጽናልን። በሚቀጥለው ደግሞ ከሰው ነጻ ፍቃድ የተነሳ እግዚአብሔር ሁሉ ማዳን አይችልም ማለትህ ምን ማለትህ ነው በሚል ሐሳብ ክፍል 3ን ይዘን እንቀርባለን። እግዚአብሔር ይባርካችሁ። የጌታችን ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። ክብር ሁሉ ለክብር አምላክ ለጌታ ይሁን። አሜን። እግዚአብሔር ካልገና ለምን ይዞራል? ለአንቱ ማዕዘን ይደረሳል። ሁሉን ይለውጣል ያሸንፋል። ወንጌላችን ገና ድል ያደርጋል። እግዚአብሔር ካልገና ለምን ይዞራል? ለአንቱ ማዕዘን ይደረሳል። ሁሉን ይለውጣል ያሸንፋል። ገና የታሰሩትን ይፈታል። ሰንሰለታቸውን ይበጥሳል። በተለይ ኢየሱስ የታሰሩ በዚህ ታላቅ ወንጌል ይፈታሉ። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ለምን ይዞራል? ለአንቱ ማዕዘን ይደረሳል። ሁሉን ይለውጣል ያሸንፋል። ገና ያዘኑትም ይጽናናሉ። ለቅሷቸውን ትተው ይስቃሉ። በዚህ ታላቅ ወንጌል ተደስተው ክብርን ይሰጣሉ ለከበረው። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ለምን ይዞራል? ለአንቱ ማዕዘን ይደረሳል። ሁሉን ይለውጣል ያሸንፋል። ገና የታመሙት ይነሳሉ። አልጋቸውን ይዘው ይሄዳሉ። መቼ የኛ ወንጌል የዋዛ ነው? አልጋን አሸክሞ የሚያሮጥ ነው። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ለምን ይዞራል? ለአንቱ ማዕዘን ይደረሳል። ሁሉን ይለውጣል ያሸንፋል። ገና ወንጌላችን ይዳረሳል። ለዓለማችን ሰላምን ይሰጣል። ጦር ክርክሩንም ይሽራል። የሰላም ወንጌል ብቻ ይነግሣል። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ለምን ይዞራል? ለአንቱ ማዕዘን ይደረሳል። ሁሉን ይለውጣል ያሸንፋል። ያሸንፋል እንጂ አይሸነፍም። ይለውጣል እንጂ አይለወጥም። ሰማይና ምድር የሚያልፍ
ገና ድል ያደርጋል እግዚአብሔር ቃል ገና ይዞራል ለአራቱም ማዕዘን ይደርሳል ሁሉን ይለውጣል ያሸንፋል ALEMAYEHU የተሰለፈ የሚያስፈራ ያንተ ሰራዊት ጠላቱን ሁሉ እያሸነፈ ባንተ መሪነት ቀንና ሌሊት ባህር ተሻግሮ በምድረ በዳ ይንቱን ረጋግጦ ጥቂቱ ሕዝብ ካንተ ጋር በዝቶ ርስቱን ጨበጠ ከብዙ በልጦ ሕዝብን አበዛ ያገሪቱንም ወሰን አሰፋ የማዳን እጅ ለኛ ዘረጋ ሕዝብን አበዛ ያገሪቱንም ወሰን አሰፋ የማዳን እጅ ለኛ ዘረጋ የሰናፍጯን ቅንጣት ቢዘራ ጌታ በምድር እንድትበዛ ያጉልበተኛው መጥቶ ረገጣት እንዳትበቅል መስላው ፈዛዛ ግን አልተሳካም አምልጣ ወጣች ሄደች አደገች ጌታ ይመስገን ድንበሯ ሰፋ ለደካከሙት መጠለያ ሆነች ሕዝብን አበዛ ያገሪቱንም ወሰን አሰፋ የማዳን እጅ ለኛ ዘረጋ ሕዝብን አበዛ ያገሪቱንም ወሰን አሰፋ የማዳን እጅ ለኛ ዘረጋ ኦ ሃሌሉያ ሃሌሉያ እያሸነፈ ዘላለም ኗሪ እንደ አምላካችን ያለ ታዳጊ ከቶ የታለ ተወዳዳሪ ጩኸትን ሰምቶ ምስኪን ደሆችን ዘይት የሚቀባ በአደባባዩ በቤቱ ተክሎ የሚያለመልም እንደ ዘንባባ ሕዝብን አበዛ ያገሪቱንም ወሰን አሰፋ የማዳን እጅ ለኛ ዘረጋ ሕዝብን አበዛ ያገሪቱንም ወሰን አሰፋ የማዳን እጅ ለኛ ዘረጋ ኦ ሃሌሉያ ሃሌሉያ እያሸነፈ ዘላለም ኗሪ እንደ አምላካችን ያለ ታዳጊ ከቶ የታለ ተወዳዳሪ ጩኸትን ሰምቶ ምስኪን ደሆችን ዘይት የሚቀባ በአደባባዩ በቤቱ ተክሎ የሚያለመልም እንደ ዘንባባ ሕዝብን አበዛ ያገሪቱንም ወሰን አሰፋ የማዳን እጅ ለኛ ዘረጋ ሕዝብን አበዛ ያገሪቱንም ወሰን አሰፋ የማዳን እጅ ለኛ
መስራት ተከብሮዳችን አቤለን ወዜነ ብሩና ፊታችን ለመረከው መንገድ የዛመተሰተው በሰላም ስራ አንተባለተው ሁልጊዜ ሰምር እዮበልዩ ነው ሁልጊዜ ሰምር እዮበልዩ ነው ከበሮ ተመቶ መለከት ተነፍቶ የነመጣ መውጣት ሰማይ ነርሰም በመንደራችን ላይ በአደባባያችን ከፍ ብለበት አንተ አምላካችን ምንድነው ዝምታ ከበሮ ይመታ ይፈቅድልታችን ደስታችን ከዘመናችን ምራችን ነቃላውታን ለየበይባችን ነቃላውታን ለየበይባችን የአምላካችን ክንድ መድኃኒት አንተታይ እስኪታገዘ ቀኝ አይናልታ ሳናስብ አስበን ሳንሆን አድርገን በነፃነት ባና ሲደምቅ ሕይወታችን ሳናስብ አስበን ሳንሆን አድርገን በነፃነት ባና ሲደምቅ ሕይወታችን ፍጥረት ሁሉ በዚህ እኛንም ቢደንቀን I'm
Wongel Radio.